ቤቶች እንኳን አደረሳችሁ። ቦሌ ማሲሞል 6ኛ ፎቅ የሚገኘው የዛራይ ዋና ኦፊስ ተገኝተናል። እናንተንም ለማድመቅ ዝግጅቱን ጨርሰናል። አዲሱን ዓመት እንዴት ለመቀበል አሰባችሁ? ከኛ አሽከርካሪዎች ከኛ ጋር የሚሰሩት እስከ 70 ሺህ ድረስ በየወሩ ይሰራሉ። ያብስራባላለሁ። አዎ ቲክቶክ ላይ አክሻለሁ። ኢትዮጵያ ውስጥ ለስንተኛ ጊዜ ነው አዲስ ዓመት የሚከበረው? ስለዚህ ዝም አላውቅም። መነሻው ስንት ብር ነው? 80 ብር እንደዛ። ሄሎ ተናስተልን ጌታ የታታገኑት ከዛ ይራይ ነበር። ኮኮብ ቁጥሬ ያመ ተስፋ ነው ያለው ፈላን እንግዲህ